እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ስፔሻል የሆነ ቆንጆ የዶሮ አሮስቶ አብረን የምንሰራ ይሆናል። በመጀመሪያ ግን ለዚህ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ ለዚህ የሚለቀው አዲስ ነገር እንዲደርሳችሁ የደወል ምልክቱን በመጫን የቤተሰብ አባል እንድትሆኑ በትህትና ጠይቃለሁ። ወደ ስራችን እንሂድ። ዶሮዬን በዚህ መልኩ በጣም ቆንጆ አድርጌ በደንብ አድርጌ በዱቄት ሽት አድርጌ እንዳያችሁት በደንብ አድርጌ አጥቤዋለሁኝ። እንደዚህ ቆዳው ላይ ያለው ፀጉር ወጥት እንዲልልን ያው ሀገራችን በሽሮ ነበር የሚያሹትኛ በዱቄት በደንብ አድርጌ ያሽቸዋለሁ። ቆንጆ ሆኖልኛል። አሁን ትንሽ ዘይት እቀባታለሁ ማለት ነው ዙሪያዋን። ዙሪያዋን በደንብ አድርጌ እንደዚህ ቅብት አረኳት። እዚህ ጋር ደግሞ ቅመም አዘጋጅቻለሁኝ። እዚህ ጋር የተደላለቀ 7 አይነቱን ቅመም አንድ ሾርባ ማንኪያ አድርጌያለሁ እና ጥቁር ቅመም ትንሽ ጥቁር ቅመም ሽንኩርት ፓውደርና ቀረፋ አድርጌያለሁ። አንድ ላይ በሱ እሽት አደርገዋለሁ። አንድ ማንኪያ ጨውም አድርግ በደንብ እያገላበጥን አርፎ ጠጥ ብለን ሆዲቋ ውስጥም እንደዚህ ከተን በደንብ አድርገን እናሸዋለን። በምንችለው እንዲቆዳ ከውስጥ በደንብ እናዳርሰዋለን። እንዲህ ካዳረስነው በኋላ ጨው ትንሽ ጨው እናደርጋለን። ትንሽ ጨውም ነስነስ አድርጌያለሁ። ውስጡን በደንብ እንቀባዋለን። ከዛ እንዲህ ሽፍን አድርገን በፌስታል ላስቲክ ሽፍን አድርገን ለአንድ ሰዓት ምናምን ፍሪጅ ውስጥ ቁጭ እናደርገዋለን። ተመልሰን እንገናኛለን። እሺ ተመልካቾቼ ዶሮአችን ፍሪጅ ውስጥ አስቀምጠናል። እስከዛ ድረስ ሌላ ስራችንን እንሰራለን። ሩዝ እዚህ ጋር የምንሰራ ይሆናል። በረድ ድስቴን አግያለሁ። ትንሽ ዘይት እናደርጋለን። እዚህ ጋር የበሰለ ሽንኩርት ስላለኝ አንድ ሾርባ ማንኪያ አረኩኝ ያክል ኦሬዲ በስሏል። ማብሰል ይጠበቅብኛል። እዚህ ጥብስ ያደረገ እዚህ ጋር በደቃቁ የተከተፈ ስጋ ጨመርኩኝ። እሱንም ትንሽ ገንፈል አድርጌ ስለከተፍኩት ብዙ አይፈልግም። እንዲጥብስ እናደርገዋለን። ትንሽ ከሽንኩርቱ ጋር ስጋውን እንዲጥብስ ካደረግን በኋላ ስጋችንን ቅመም እንጨምራለን። አንድ ሻይ ማንኪያ የተደበላለቀ 7 አይነት ቅመም እና ትንሽ ጥቁር ቅመም ጨምር
ሩዛችንን አጥበን አዘጋጅተናል። እንጨምራለን። ሩዝ እዚህ ጋር ጥብ አድርጌ አስቀምጫለሁ። በዚህ እናንተ እንደምትጠቀሙት ብዛት ነው። እኔ በሻይ ብርጭቆ ከፍ ባለ አንድ የሚያክል የተጠቀምኩት። ሩዛችንን ጨምረን ማደባለቅ ነው። አንድ ኩባያ ይበቃል። ለምን ዶሮአችን ውስጥ ከተን ስለሆነ የምናበስለው አንድ ላይ ከዶሮ ጋር መብዛት የለበትም። ሩዝ ስለሚወድ ቦታ እንዳያንስ ማለት ነው። እንደዚህ ትንሽ ጥብስ እናደርገዋለን አብረን። ይበቃዋል። ጋዝና ትንሽ ጥብስ ጋዝና አጥፍቼዋለሁ። በግለቱ ነው። እዚህ ጋር ደግሞ ፍሪዘር የነበረ የአተር አለኝ እሸት፣ እሱን በጣፋው ላይ ኦልሬዲ ፍሪዘር ስለሆነ ብዙ ያስፈልጋል። እንዲህ አደባለቅና ጨረስን ማለት ነው። አሁን ዶሮአችንን አውጥተን ደግሞ ቀሪውን ስራ እንሰራለን። እሺ ተመልካቾቼ፣ ዶሮአችን አንድ ሰዓት የሚያክል ፍሪጅ ውስጥ አስቀምጬው ቀመሜ ፍሪጅ ውስጥ አስቀምጬዋለሁ። አሁን ከላይ አዋዜ መቀባው ዙሪያውን እያዳረስን መቀባት። ውስጡንም እንዲህ በተቻለ ውስጡንም ለማዳረስ ሞክሬያለሁ። እንግዲህ እንዲህ በቆዳ ክፍተት ባገኘሁት ሁሉ በደንብ አድርጌ እንዲቀብቸዋለሁ። አሁን ያዘጋጀነውን ሩዝ ውስጥ እንከትና ዶርዬ ትሰፋለች ማለት ነው። እንደዚህ እንዲያረግን እንደዚህ በደንብ አድርጌ ከትቼዋለሁ ወደ ውስጥ። አሁን እንደዚህ አድርገን እንዲህ በደንብ አድርገን እናያይዘዋለን፣ እንሰፋዋለን ማለት ነው። አልፎ ያ ስለሚያሞላልች ትንሽ ያስቸግራል። እፍን ብሎ በእንፋሎት መብሰል ስላለበት ነው ሩዙ። እንደዚህ አልፎ አልፎ ወጋ እንዳይብን ዶሮዬ ተሰፋች። እንዲህ በዚህ መልኩ በደንብ አድርጌ ከሰፋሁት በኋላ አሁን ወደ ኦቨን ውስጥ ወደ መከተበት እቃ ላይ አስተካክላታለሁ። እንደዚህ ከስር ፎይል አነጥፍ ያለው ከስር ከላይ ደግሞ ወረቀት ማድረግ ያለው ዳቦ ምናምን ስንጋግር የምናደርገው ወረቀት ሎሚ እንዲህ ቆርጦት አድርጌ ሎሚ አድርጌ ያለሁኝ
የቀረፋ እንጨቱን እና ባይሊክስ ቅጠል እናደርጋለን እንደዚህ ዶሮአችንን አውጥተን እንደዚህ እናደርጋታለን። እንዲህ ከላይ ወረቀታችንን እናድርገን ከዛ ከላችንን እናደርጋታለን። እንደዚህ በደንብ ጥቅልል አድርጌዋለሁ። ዙሪያውን አሁን ኦቨናችንን እኔ 200 ላይ ነው ያረኩትኝ ከላይም ከታችም ለኩሼ እንዲግልልኝ አከታውና ለአንድ ሰዓት የሚያክል ካበሰልነው በኋላ ገልጠን ደግሞ በ180 እናበስላለን። በዚህ መልኩ ዶሮአችን በእንፋሎት ሩዙ በስል ብሏል። አሁን ከፍተን ደግሞ እንደዚሁ እናበስለዋለን በ180 ብራውን እስከሚሆን ድረስ አብስለን እንገናኛለን። ለአንድ ሰዓት የሚያክል ነበር ሸፍኝ የተውኩት ያበሰልኩት ነፍት ብሏል። አሁን ሩዙ ውስጡ እንትን ስላለ ዶሮዋ ራሱ ነፍት ብላለች። አሁን ብራውን እስከሚሆን ድረስ ከላይም ከታችም እንደተለኮሰ ነው 180 ላይ አድርገዋለሁ። 200 ላይ የነበረውን እናቆየዋለን ደግሞ ለግማሽ ሰዓት ወይም ደግሞ ብራውን እስከሚሆን ድረስ አይተን ስንት ሰዓት እንደሚፈጅ እናየዋለን። እሺ ተመልካቾቼ በዚህ መልኩ አወጥቼው ቆንጆ ሆኖ በስሎልኛል። በዚህ መልኩ እንደዚህ ዲኮር አድርጌዋለሁ ማለት ነው። ሩዙም ቆንጆ በስሏል። በጣም ሽታው ያውዳል። ብሉኝ ብሉኝ ይላል። እንደምትወዱት ተስፋ አደርጋለሁ። ስሩና ሞክሩት። ከላይ ያረኩበት ከሾናትና ፒናት ጠብሼ አድርጌበታለሁ። ከላይ ለውዝ ማለት ነው ጠብሼ አድርጌበታለሁ። ቆንጆ ሆኖልኛል። እንደምትወዱት ተስፋ አደርጋለሁኝ። ለአንድ ሰዓት አብስያዋለሁኝ። ወረቀቱን ከገለጥኩት በኋላም ለአንድ ሰዓት ወረቀቱን ሸፍኜም ለአንድ ሰዓት አንድ ላይ 2 ሰዓት ተኩል አካባቢ ኦቨን ውስጥ አብስያዋለሁ ማለት ነው። ራሱ ብራውን ይሆንልናል ሲደርስ ወረቀቱን ካነሳ ነው በኋላ ከዛ ሩዛችንን ቼክ አድርገን ሩዛችንን ካልበሰለልን ደግሞ መልሰን ኦቨናት ፎይላችንን ሽፍን አድርገነው እንዳይቃጠልብን የለኛው ትንሽ መጠበቅ ነው እና ስሩና ሞክሩት። ከወደዳችሁት ላይክ አድርጉ። አስተያየታችሁን ኮሜንት ላይ ጻፉልኝ። ለሌሎች ይጠቅማል ብላችሁን ካሰባችሁ ሼር አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በያለንበት ይጠብቀን። ሀገራችንን ሰላም ያደርግልን። ሰላም ሁኑ።